ከሷ ሀገር ሙልጋ ከሷ ሀገር ሙልጋ ጤና ይስጥልኝ። ስሜ ሰናይት ስሜ ይባላል። ከሳይደብርና ወረዳ የጀርሳ ቁበቲ የቀበሌ ጽፍ የቀበሌ ሰብል ልማት ባለሙያ ነኝ። ዛሬ የሚሄደው አርሶ አደር አሸናፊ ይርጋጋ ነው። የጤፍ ዘር አመራረጥ እቅድ ስላለን ወደሱ ቤት እየሄድኩ እዚህ ቤት ሰላም አደራችሁ። አሸናፊ የለም እንዴ? በቀጠሯችን መሰረት እኮ እኔም ዘር ከአገልግሎት ገዝቼ መጥቼ አሁን ከሀጃ ላይ እያወረድኩ ነው የደረሽው። አሸናፊ እንግዲህ ባለፈው ቀጠሯችን መሰረት ቀጠሮዬን አክብሬ ዛሬ መጥቻለሁ። የጤፍ ዘር አመራረጥ አሁን ብታሳየኝ። እሺ ላሳይሽ። ዘሩን የአካባቢ ዘሩንም ምርጥ ዘር አዲስ የገዛሁትንም አሁን ሳወርድ ያየሽውን ሁለቱንም አሳይሻለሁ። እቃውንም አዘጋጅቻለሁ። ያኛው እንዴት እንደማዘጋጅም አሳይሻለሁ። ጥሩ አሸናፊ፣ የአካባቢ ዘሩንም ምርጥ ዘሩንም የሚያስፈልገውንም ቁሳቁስ አንድ በአንድ ብታሳየኝ። አዘጋጅቻለሁ፣ አሳይሻለሁ። የአካባቢውን ዘር ከቤት ላንጣና አላሳይሽ። እና ይሄንን እንድናበጥረው ይዘህን አይሳን ወንፊቱንና ማርገቢያውን እቺ ከማዳበሪያ ውስጥ እየዘገምኩ ወደ ወንፊቱ ማድረጊያ ነች። ይሄ ደግሞ ወንፊቱ መንፊያ ነው። ይሄኛው ደግሞ ማራገቢያ ነው። አዋራውን ተምርቱ ጋራ ለመለያ የሚያገለግለኝ ማርገቢያ ይባላል። አሸናፊ በጣም ጥሩ ነው የሰራው። አሁን ደግሞ እየሰራ ሲያሳየ። እሺ ላሳይሽ። አሁን ይሄ አካባቢ ዘሩ ነው። እየነፋሁ ላሳይሽ እና ይሄን ወደዛ ላድርግልህ አይደል? ሳብ አድርጊው፣ ቦታው ሰፋ እንዲልስ ነው። ከተዛ ትንሽ ሳብ ናቸው አሸናፊ ታላ ያሉት ለኝ በአድ ዘርያዎች ሊዘሩ ነው። አብሮሽ እንዴት ነው የምታረገው? እነዚህ አብረው እንዳይበቅሉ አሁን ያው ያስንዳቦ ፍሬ ያሉ የስንዴ በአድ ዘርያ የሆኑ የሆነ ሌላ አረሞች ደግሞ አሉ። እንደዚህ እነዚህ እን ያስቀራል። እነኝ ቢዘሩ አንድ ላይ በአድ ዘርያ ናቸው። አረም ነው ሄዶ እህሉን ጤፉ የሚበቅልበትን ቦታ እነዚህ ያዙት ማለት ነው አረሞቹ። ከዛ ይሄ መብቀል ያለበትን ያሳሳና የምናገኘውን ውጤት ያሳጠናል። እነዚህ ከበቀሉበት አይሻጀ ስንት አይነት ዘር ናቸው? ይሄ ስንዴ ገብቶበታል። የሆነ ይሄ ተሳስ በልግ የሚባል አረም አለ፣ እሱ ገብቶበታል። አፈር፣ አንዳንድ አፈር አለ፣ ትልቅ አፈሮች። የብቅለቱን የምንዘራውን ዘር ያሳጠናል ማለት ነው እነዚህ ሲገቡ። እሺ አሸናፊ፣ አሁን ጥሩ አድርገህ በጣም ጥሩ በደንብ ጥሩ አድርገህ ሰርተሃል። ይሄንን የምታረገው ነው እንግዲህ በቃ። አሁን ይሄ ለዘር ተዘጋጀ ማለት ነው። ንጹህ እቃ ነው ይሄ ዘርም
ሲቀመጥ መጀመሪያ ከሌላ እንዳይቀየጥብኝ ይሄ ንጹህ ዘር ተምግብ ተመናረጋቸው ሁሎችም ሳልቀይጥ ነው ያስቀመጥኩት። የማዳበሪያው እንደ እንትን እንዳይልብኝ እንኳን ያየሽው ነው ማዳበሪያው የዘር ብዬ ነው ያስቀመጥኩት። ሲቀመጥም በንጹህ ወይ ዱቄት ነገር ባልነካው ነው ማዳበሪያውን መርጬ ማስቀምጠው። ለምን ዱቄት የነካው ከሆነ ዘር ይቀመጥ የአካባቢ ዘርም ቢሆን ነቀዝ ያመጣል፣ በቃ ይብላላል። ስለዛ በንጹህ እቃ ነው እናስቀምጠው። አፍሻሁን ላስቀምጥ ነው ላግዘ እንደ መራዳቱም አይከፋም። አሁን ይሄንን ያዘጋጀሁትን አስር ያስቀምጥና የዘር ወቅት እየደረሰ ሲሆን ስለሆነ ወደ ለዘር ተዘጋጀ አለቀ ማለት ነው። ንጹህ ቦታ ላይ አስቀምጠዋለሁ፣ እርጥበት የሌለ ቦታ ላይ ምንም እርጥበት እንዳያገኘው ማለት ነው። ከቤት ወስጄ አስቀምጣለሁ። ከማህበራት ያመጣሁትን ምርጥ ዘር ደግሞ ላሳይሽ። በጣም ጥሩ ነው አሸናፊ። እስቲ ያሳየኝ ምርጥ ዘር። እሺ ላሳይሽ። ይህንን ዘር የታሸገ ዘር ነው የገዛሁት። ይህን ዘር ንጹህ መሆኑን ለማወቅ የውስጥ ታግና የውጭ ታግ አለ። ለምሳሌ አሁን ይሄ የውጭ ታግ ነው የታሸገበትን ዓመተ ምሕረት እንትን ይላል ከነቀኑ። ያም በ35 ሰባተኛ ወር በቀን 10 ነው። እንትኑን የብቅለት ደረጃውን እንትን ይላል፣ መጠኑን ይናገራል። ስለዚህ ውስጡና ይሄ ውጭው ነው። የውስጡን ደግሞ ስፈታ ከተለያየ ከውስጥ ያለው ጋር ዘሩ ትክክለኛ ዘር አይደለም ማለት ነው። ሁለት የተለያየ ከሆነ ለግብርናዎች እናሳይና በአድ ዘር እንደተቀየጠበት እናረጋግጣለን ማለት ነው። ሁለቱ አንድ አይነት ከሆነ ንጹህ የተመሰከረለት ዘር ነው ማለት ነው። እሺ አሁን ፈትቼ ላሳይሽ። ይሄ ውጭ ታግ ነው ይሄና፣ አሁን የውስጡን ታግ ላሳይሽ። የሰብሉ አይነት ይናገራል፣ ዝርያውን ይናገራል። የደጋ ጤፍ ነው። መለያ ቁጥር አለው። የታሸገበትን ቀን ይናገራል። ጥራት አለው። ጥራቱ ስንት ፐርሰንት እንደሆነ ብቅለቱንም መጠን በኪሎ ግራም ይናገራል። የእርጥበት መጠኑንም ይናገራል። ይሄና ክብደቱንም እንትን ይላል። ከዚህ ጋር ነው የውጭ ያለውን አሳይቼሻለሁ። ሁለቱ አንድ አይነት ካልሆነ ዘሩ ውድቅ እንደሆነ እናውቃለን ማለት ነው። እሺ ጥሩ። ተመሳሳይ መሆን አለበት። ተመሳሳይ ካልሆነ ምን ታረጋለህ? ተመሳሳይ ካልሆነ ለባለሙያ ግብርና አካባቢ ለሚረዱን ለሚደግፉ እናሳያቸዋለን። ዘሩ በአድ ዘር ተቀላቅሎበት ወይ ዘሩ የመጀመሪያ ዘር የሆነ ሁለተኛ ዘር የሆነ ወደ ዘር እነሱ እናሳያቸዋለን ማለት ነው። በቃ አሁን ያው የውስጡና የውጭው እንዳሳየሁሽ አሁን ቅድም እንደነገርኩሽ ማለት ነው አንድ አይነት ሆኗል። መጠኑም ጥራቱም ብቅለቱም በኪሎግራምም የእርጥበት መጠኑም ሁሉም አንድ አይነት ስለሆነ ንጹህ ጤፍ ነው ማለት ነው። ይኸው በቃ ሰናይት፣ እንግዲህ ይኸው እንደ አየነው ነው ዘሩን፣ ይሄ ምርጡ ዘሩን እና የአካባቢ ዝርያ የመረጥ ነውንም በጥራት እንትን ብለን ለመጠቀም እንግዲህ ያው በዝግጁለት ላይ አድርገነዋል። ይሄን ይመስላል። ጥሩ አሸናፊ፣ ምርጥ ዘሩንም የአካባቢ ዘሩንም ያው በደንብ አድርገ አሳይተኸኛል። ስትዘራ ግን እንዴት አድርገ ልዘራ ነው? ቀላቅለህ ነው ወይስ ለየ ብቻ አድርገ ነው የምትዘራው? ሁለቱንም ዘር እጠቀማለሁ። ምርጥ ዘሩንም የአካባቢ ዘሩንም እጠቀማለሁ። ግን ያው የምጠቀመው በተለያየ ማሳ ላይ ነው። ለምን ያው እንዳይቀላቀልብኝ ማለት ነው። እንዳይቀላቀል ለየ ብቻ ከተዘራና ምርጥ ዘሩ ከአካባቢ ዝርያው ማለት አሁን አበጥረን ከምንዘራው ማለት ነው ከሱ ከመቶ 50 እጅ ይጨምራል በምርት። አሸናፊ፣ የጤፍ ዘር አመራረጥ ስናዘጋጅ የምንከተላቸው የትግበራ ነጥቦችን እስቲ አስረዳኝ። እሺ እነግርሻለሁ። አሁን ማለት ጤፍ ዘርን በምንመርጥበት ጊዜ ማለት ነው ከእርጥበት የጸዳ መሆን አለበት።
ሁለተኛ ዘሩ በአርዘር ያልተቀላቀለበት መሆን አለበት። ሶስት ለአካባቢው ተስማሚ ሆነ ለደጋና ለኮትቻ ፈር ተስማሚ መሆኑን እሱን እንመርጣለን። ምርጥ ዘር ላይ ደግሞ የውጪ ዘሩን ስንሚለጠፈው ማለት ነው የውጪ ታግና የውስጡ ታግ ተመሳሳይ መሆን አለበት። ጥሩ አሸናፊ ጥሩ አድርገ አብራርተልኛል። ቅድም ስታብራራ የጤፍ ዘር ከርጥበት የጸዳ ዘር መሆን አለበት ብለሃል። ግን እርጥበት ቢነካው ምን ይሆናል? እሺ እርጥበትማ ጤፍ ከነካው አንደኛ ይጨበጥና ይኳሳል። ሁለተኛ እንትን ታለ መረከሻ ውስጥ በሚቀመጥበት ጊዜ ይወጅባል። ሌላ እንደ ሽበት ነገር ያመጣል፣ ይበላሻል። ስለዚህ አሁን እንደውም አሳየንታልሽ ትናንት ዝናብ የመታው ቢን ጤፍና አለ ላንጣና ላሳይሽ። አይሳን አንጣ እሱን ማዳበሪያ ውስጥ ያለውን እርጥብ ከነካው ማዳበሪያ ውስጥ ዝገን ነዛ ይሄ አሁን ዝናብ የመታው ጤፍ ነው። ብንዘራውም ይኸውልሽ እንዲህ እየተጨበጠ ነው የሚቀረው፣ አይበተንም። እንዳሉ እነኚህ ጤፎቹ በሙሉ አንድ ቦታ ያርፋሉ ማለት ነው። ይህ ቢዘራም ያው ይቃጠላል እንጂ ለበቅሎ እህል አይሆንም። እንዲህ ነው ሆኖ የሚቀረው። ስለዛ ንጹህ ቦታ ጋር ማስቀመጥ አለብን። ጥሩ፣ በጣም ጥሩ። እንዲህ በጣም እየተጣበቀ ነው። እውነትም ለካ እንደዚህ ትክክል ነው። የሚገርም ነው በጣም። እሺ አሸናፊ፣ በጣም ጥሩ ነው እስካሁን ስታብራራልኝ የነበረው። በጣም የሚመሰገንና በጥሩ ሁኔታ ስታብራራልኝ ነበረ። ነገር ግን አሁን ለሌሎች አርሶ አደሮች ምን ብለህ ነው የምመክራቸው ወይንስ የምታስተላልፈው መልእክት ምንድን ነው? እሺ እኔ የምመክራቸው ቢኖር ማለት ነው ለሌሎች አርሶ አደሮች ዘርን አንደኛ የአካባቢ ዘር ከሆነ ቤታቸው ዘራቸውን ከርጥበት የጸዳ አድርገው በጥሩ ቦታ ጋር አስቀምጠው እንዲያስቀምጡ። ሁለተኛ ምርጥ ዘር ከሆነ የሚያመጡት ምርጥ ዘሩ የውጭ ታግና የውስጥ ታጉ ተመሳሳይ መሆኑን ካነበቡ እራሳቸው አነበቡ፣ ካላነበቡ አስነብበውም ቢሆን እንዲገዙ እመክራለሁ። ሶስተኛ የእህሉ ባዕድ ዘር የሌለውን መዝራት አለባቸው። በአራተኛ የአፈሩ ተስማሚ እንዳፈሩ የሚሆነውን ዘር መርጠው እንዲጠቀሙ እሱን ምክር እሰጣለሁ። እሺ አሸናፊ፣ እስካሁን እንግዲህ ጊዜ መስዋዕት አድርገን ላደረክልን ትብብር ከልብ እናመሰግናለን። ያው ለወደፊትም እንደዚሁ እየመጣው እንትንላለሁ። እሺ፣ እኔም አመሰግናለሁ። ከጎናችን አትለይም። እሺ፣ እሺ፣ እሺ። የጤፍ ዘር አመራረጥ የትግበራ ነጥቦች፣ አንደኛ የጤፍ ዘር ከእርጥበት የጸዳ መሆን አለበት። ሁለተኛ ምርጥ ዘር ስንገዛ የውስጥና የውጭ ታግ መኖር አለበት። ሶስተኛ ለአካባቢ ዘር ተስማሚ መሆን አለበት። አራተኛ ከተለያዩ ከባዕድ ዝርያዎች የጸዳ መሆን አለበት። አምስተኛ ምርጥ ዘር ባይገኝ የአካባቢ ዘርን አበጥረን መጠቀም አለብን። ለተጨማሪ የግብርና መረጃዎች ለማግኘት በነጻ ስልክ መስመር 8028 ላይ ደውሎ ማግኘት ይቻላል። ከሳገር ሙልጋ ከሳገር ሙልጋ ያካለ